የፍት ሬዲዮ ሳምንታዊ አፕዴት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኑር ሁዳ ነኝ፣ አብራችሁን ቆዩ። በየምበሩ ከተማ ለሚገነባው ሰላም መድረሳና የደረሳዎች ማረፊያ ግንባታ የሚውል የገቢ ማሰባሰቢያ የሙሐደራ ፕሮግራም ባሳለፍነው እሁድ ተካሂዷል። በደሴ ከተማ ተቋርጦ የነበረው የአረብ ገንዳ መስጂድ ግንባታ እንደገና መጀመሩ የተሰማው ባሳለፍነው ሳምንት ነበር። የኢትዮጵያ ሙስሊሞች ትግል ወደ ህዝባዊ ቢተኝነት የትግል ምዕራፍ መሸጋገሩን ድምጻችን ይሰማ ያስታወቀው በዚህ ሳምንት ነበር። በኤሪያስ ከድር መዝገብ የተከሰሱት ሙስሊሞች በዚህ ሳምንት ብቻ 3 ጊዜ ችሎት መቅረባቸው ተዘገበ። በሻሸመኔ ከተማ ዝናብ በመጥፋቱ ሊካሄድ የነበረው የኢስቲስቃ ሰላት ፕሮግራም በሕገ ወጥ መጅሊስ እንዳይሰገድ መከልከሉ የተዘገበው ባሳለፍነው ሳምንት ነበር። በሐምሌ 4 በኑር መስጂድ የተካሄደውን ተቃውሞ ተከትሎ የታሰሩት 16 ሙስሊሞች የጥፋተኝነት ብይን ተላለፈባቸው። በውሸት አልመሰክርም በማለቱ በሽብር የተወነጀለው ወጣት ሙጂብ አሚኖ ተጨማሪ 28 ቀነ ቀጠሮ ተሰጠበት። በሞያሌ ከተማ የመስጂድ ኢማሞች የአህባሽን አስተምህሮ እንዲያስፋፉ እየተገደዱ መሆኑ ተገለጸ። ወንድም አብዱረዛቅ አክመል በቀነ ቀጠሮ መሰረት ማረሚያ ቤቱ ፍርድ ቤት ሳያቀርበው መቅረቱ የተሰማው በዚሁ ባሳለፍነው ሳምንት ነበር። በቦሌ ጥሩ ሲና መስጂድ በነገው ዕለት እሁድ ህገ ወጥ መስጂድ ከፍተኛ ወጪ በማውጣት በመውሊድ ስም ህዝበ ሙስሊሙን ለመሰብሰብ እየተጋጨ እንደሚገኝ ተገለጸ። በቃሊቲ ማረሚያ ቤት ኮሚቴዎቻችን ከጠበቆቻቸው ጋር በነጻነት እንዳይገናኙ እየተደረጉ መሆናቸው የተሰማው ባሳለፍነው ሳምንት ነበር። ቃሊቲ ማረሚያ ቤት ሙስሊም ሱመያዎች አስገራሚ ዚያራ ማካሄዳቸው የተሰማው በዚህ ሳምንት ነበር። የሻሸመኔ ከተማ ሙስሊሞች ከጁማ ሰላት በኋላ በአልሐኪም መስጂድ በመሰባሰብ ለረሱል ሰለላሁ ዐለይሂ ወሰለም ያላቸውን ፍቅር ገለጹ። አሁን ወደ ዜናው እናልፋለን። በኤልያስ ከድር መዝገብ የተከሰሱት ሙስሊሞች በዚህ ሳምንት ብቻ 3 ጊዜ ችሎት መቅረባቸው ተዘገበ። በኤልያስ ከድር መዝገብ የተከሰሱት የአዲስ አበባና ወልቂጤ ከተማ ሙስሊሞች በቀነ ቀጠሯቸው መሰረት መጋቢት 7 የፌደራሉ ከፍተኛው ፍርድ ቤት መቅረባቸው የተዘገበ ሲሆን በእለቱ ዋናው ዳኛ ሌላ ጉዳይ ገጥሟቸዋል በሚል ተተኪ ዳኛ የወከሉ ቢሆንም የተተካው ዳኛ የዋና ዳኛውን የውሳኔ ጽሑፍ ማንበብ አልቻልኩም በማለት ራሱ መጥቶ ያንብብላችሁ በሚል አስቂኝ ምክንያት ለመጋቢት 8 ተለዋጭ ቀጠሮ መስጠቱ የተሰማው በዚህ ሳምንት ነበር። በመጋቢት 8 በተሰየመው ችሎትም
የአቃቤ ሕግ ምስክሮች በመርመራ ወቅት የሰጡት ቃል እንዲያዝለት የጠየቀውን ጥያቄ ፍርድ ቤቱ እየተቀበለው ሲሆን ከቀሪ ማስረጃዎች ጋር ተያይዞ ለመጋቢት 11 ተለዋጭ ቀጠሮ ሰጥቶ ነበር። በመጋቢት 11 በተካሄደው ችሎትም ዋናው ዳኛ በህመም ምክንያት በችሎቱ ሳይገኙ ቀሩ ሲሆን ተለዋጭ ቀነ ቀጠሮ ለመጋቢት 14 እንደተሰጣቸው የፍትህ ሬዲዮ ባልደረቦች ዘግበዋል። በሻሸመኔ ከተማ ዝናብ በመጥፋቱ ሊካሄድ የነበረው የስቲስኳ ሰላት ፕሮግራም በህገ ወጥ መጅሊስ እንዳይሰገድ መከልከሉ የተዘገበው ባሳለፈው ሳምንት ነበር። በኦሮሚያ ክልል በምዕራብ አርሲ ዞን በሻሸመኔ ከተማ ዝናብ በመጥፋቱ ባሳለፈው ሰኞ መጋቢት 7 ሊደረግ የነበረው የስቲስኳ ሰላት በህገ ወጥ የከተማው መጅሊሶች እንዳይሰገድ መከልከሉ የሳምንቱ አስገራሚ ዜና ሆኖ አልፏል። በከተማዋ ዝናብ በመጥፋቱ የስቲስኳ ሰላት ህዝበ ሙስሊሙ በጋራ በኢብኑ ቀይም መስጂድ ተሰብስቦ በመስገድ አላህን ምህረት ለመለመን ለመጋቢት 7 ቀጠሮ ተይዞ የነበረ ሲሆን የዞኑ የህገ ወጥ መጅሊስ ሐላፊ ተደርጎ በመንግስት የተሾመው አቶ መሐመድ የተባለው ግለሰብ የኢብኑ ቀይም መስጂድ ኢማም የሆኑትን ሼህ አሊ ቡታን ከመንግስት ፈቃድ ሳታገኙ እንዴት ህዝበ ሙስሊሙን ለመሰብሰብ ጥሪ ታደርጋላችሁ በማለት ባስቸኳይ ፕሮግራሙ እንዲሰረዝ ማስደረጉ ታውቋል። በህገ ወጥ መጅሊስ አማካኝነት ህዝበ ሙስሊሙ በጋራ ተሰብስቦ የሰላተል ስቲስቃ ለመስገድ የመንግስትን ፈቃድ ማግኘት አለበት የሚል ምክንያት በመፍጠር የሰላቱን መከልከል የሰማው የሻሸመኔ ሙስሊም ማህበረሰብ በኢማን መስጂድ በከኢሻ ሶላት በኋላ በመሰብሰብ ሰላተል ስቲስቃ የሰገደ ሲሆን በህዝበ ሙስሊሙ ላይም ላመጣው ትልቅ በላዓም አላህ እንዲያነሳልን ዱዓ አደረገ። በሐምሌ 4 በኑር መስጂድ የተካሄደውን ተቃውሞ ተከትሎ የታሰሩት 16 ሙስሊሞች የጥፋተኝነት ብይን ተላለፈባቸው። በአዲስ አበባ በታላቁ ኑር መስጂድ ሐምሌ 4 ቀን 2006 በጁማ ቀን የተካሄደውን ተቃውሞ ተከትሎ የታሰሩት 16 ሙስሊሞች የፌደራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ጊዮርጊስ ምድብ ችሎት በሁሉም ላይ የጥፋተኝነት ውሳኔ ማስተላለፉ የተሰማው በዚህ ሳምንት ነበር። ፍርድ ቤቱ በሁሉም ላይ የጥፋተኝነት ውሳኔ ካስተላለፈ በኋላ የቅጣት ማቅለያ እንዲያቀርቡ ያስደረገ ሲሆን ሁሉም የቅጣት ማቅለያቸውን ማቅረባቸው ታውቋል። ከተከሳሾቹ መካከል 5ኛ፣ 7ኛ እና 9ኛ ተከሳሾች ሁለት ተጨማሪ ቅጣት ማቅለያ አለን በማለታቸው ተጨማሪ ቀነ ቀጠሮ ለመጋቢት 18 መሰጠቱ ተዘግቧል። በመሐመድ ጣሂር መዝገብ የተከሰሱት እነዚሁ 16 ሙስሊሞች ከ9 ወራት በላይ በግፍ በእስራት የቆዩ ሲሆን ከተሳሪዎቹ መካከልም 15ቱ ወንዶች ሲሆኑ ፎዚያ ጃቢር የተባለችው ብቻ ሴት ተከሳሽ መሆኗ ታውቋል። በውሸት አልመሰክርም በማለቱ በሽብር የተወነጀለው ወጣት ሙጂባ ሚኖ ተጨማሪ 28 ቀነ ቀጠሮ ተሰጠበት። በኤልያስ ከድር የክስ መዝገብ በተከሰሱት የአዲስ አበባ ከተማ ሙስሊሞች ላይ በሐሰት እንዲመሰክር አቃቤ ሕግ ፍርድ ቤት አቅርቦት በሐሰት እንዲመሰክር መገደዱን ለፍርድ ቤቱ በማጋለጥ የሚያውቀውን እውነታ ብቻ በመመስከሩ ጥርስ ተነክሶበት በሽብር ወንጀል እንዲከሰስ የተደረገው ወጣት ሙጂባ ሚኖ በቀነ ቀጠሮ መሰረት በመጋቢት 9 ፍርድ ቤት ቀርቦ ተጨማሪ የ28 ቀን የምርመራ ጊዜ ተጠይቆበት ወደ ማዕከላዊ ቤት እንዲመለስ መደረጉ ታውቋል። ፖሊስ ወጣት ሙጂባ ሚኖ ድምጻችን ይሰማ የተባለውን ፔጅ በመክፈት ህዝብን ለሽብር ሲያነሳሳ ነበር የሚሉና ከግንቦት 7 ጋርም ግንኙነት ስታደርግ ነበር በሚል እንዲከሰስ መደረጉ ተሰምቷል። ፍርድ ቤቱም የፖሊስን ተጨማሪ የምርመራ ጊዜ ጥያቄ በመቀበል ለሚያዝያ 7 ተለዋጭ ቀጠሮ መስጠቱን የፍትህ ሬዲዮ ባልደረቦች ያስታወቁት በዚህ ሳምንት ነበር። በሞያሌ ከተማ የመስጂድ ኢማሞች የአህባሽን አስተምህሮ እንዲያስፋፉ እየተገደዱ መሆኑ ተገለጸ። በደቡብ ኦሮሚያ በቦረና ዞን ኬንያ ድንበር በሆነችው በሞያሌ ከተማ የሚገኙ የመስጂድ ኢማሞች የአህባሽን አስተምህሮ በግዳጅ እንዲሰብኩ እየተገደዱ መሆናቸውን የፍትህ ሬዲዮ ባልደረቦች አስታውቀዋል። በኦሮሚያና በሶማሊያ ክልል በመትወሰነው የሞያሌ ከተማ መንግስት በአዲስ መልኩ በሹማቸው የህገ ወጥ መጅሊስ አመራሮች አማካኝነት የመስጂድ ኢማሞችን በማስገደድ የአህባሽ አስተምህሮትን ለማስፋፋት እየተንቀሳቀሱ ሲሆን በየመስጂዱም የአህባሽ አስተምህሮት የሆኑ ተግባራትን በግዳጅ እንዲፈጽሙ እየተደረገ መሆኑ ታውቋል። በከተማው የሚገኙ የመንግስት ኃላፊዎችና አህባሽ የሆኑ መጅሊሶች አመራሮችም የመስጂድ ኢማሞችን የታዘዛችሁትን ተግባራዊ የማታደርጉ ከሆነ እርምጃ እንወስድባችኋለን በማለት እያስፈራሯቸው መሆኑ ተሰምቷል። ወንድም አብዱረዛቅ አክመል በቀነ ቀጠሮ መሰረት ማረሚያ ቤቱ ፍርድ ቤት ሳያቀርቡ መቅረቱ የተሰማው በዚህ ባሳለፍነው ሳምንት ነበር።
በኡስታዝ አቡበከር አህመድ የክስ መዝገብ የተከሰሰው ወንድም አብዱረዛቅ አክመል አቃቤ ህግ ያቀረበበትን ክስ በተገቢ ሁኔታ ቢከላከልም ፍርድ ቤቱ ያቀረበው መከላከያ ውድቅ በማድረግ የጥፋተኝነት ውሳኔ ያስተላለፈበት ሲሆን የመጨረሻ የቅጣት ውሳኔ ለማስተላለፍም በተደጋጋሚ የተለያዩ ቀጠሮችን ሲሰጥበት ቆይቷል። የፌደራሉ ከፍተኛ ፍርድ ቤት የመጨረሻ የቅጣት ብይን ለማስተላለፍ በመጋቢት 10 ቀነ ቀጠሮ ሰጥቶ የነበረ ሲሆን የቃሊቲ ማረሚያ ቤት የፍርድ ቤቱ ቀነ ቀጠሮ ደብዳቤ ያልደረሰኝም በሚል ፍርድ ቤት ሳያቀርቡ መቅረቱ ተዘግቧል። ለወንድም አብዱረዛቅ አክመል ቀጣይ የችሎት ቀነ ቀጠሮ በጠበቆቹ በኩል በፍርድ ቤቱ በቢሮ በኩል እንደሚገለጽ ታውቋል። በቦሌ ጥሩሲና መስጂድ በነገውለት እሁድ ህገወጥ መጅሊስ ከፍተኛ ወጪ በማውጣት በሞሊድ ስም ህዝበ ሙስሊሙን ለመሰብሰብ እየተዘጋጀ እንደሚገኝ ተገለጸ። በአዲስ አበባ በቦሌ ክፍለ ከተማ በሚገኘው ጥሩሲና መስጂድ የህገወጥ መጅሊስ አመራሮች በቦሌ ክፍለ ከተማ የሚገኙ መስጊዶችን ያካተተ ሞሊድን እናዘጋጅ ነው በማለት በዝግጅቱ ላይ ህዝበ ሙስሊሙን እንዲገኝ ጥሪ ያደረጉ መሆናቸውን የፍትህ ሬዲዮ ባልደረቦች አስታወቁ። የቦሌ ክፍለ ከተማ ህገወጥ መጅሊስ ሰብሳቢ የሆኑት አቶ ተሻገር በጥሩሲና መስጂድ በመውሊድ ሽፋን ለሚካሄደው ስብሰባ ከህገወጥ መጅሊስና ከመንግስት በኩል ከፍተኛ ገንዘብ ወጪ እንዲደረግ ያደረጉ ሲሆን በዚህ ስብሰባ ላይም ህዝበ ሙስሊሙ እንዲካፈል ከፍተኛ ቅስቀሳ ያደረጉ መሆናቸው ታውቋል። በህገወጥ መጅሊስ አማካኝነት ሊካሄድ በታሰበው በዚህ ስብሰባ ላይ የመስጂድ ኮሚቴዎች ምርጫና ዱዓ ይደረጋል በማለት ህዝበ ሙስሊሙ እንዲገኝ ጥሪ ያስተላለፉ ሲሆን በቦሌ ክፍለ ከተማ የሚገኙ መስጂዶችና ጀማዓዎች በዝግጅቱ ላይ እንዲካፈሉ ጥሪ መደረጉ ታውቋል። በየምበሩ ከተማ ለሚገነባው ሰላም መድረሳና የደረሳዎች ማረፊያ ግንባታ የሚውል የገቢ ማሰባሰቢያ የሙሐደራ ፕሮግራም ባሳለፍነው እሁድ ተካሂዷል። በኦሮሚያ ክልል በጅማና በበደሌ ከተማ መካከል በመትገኙ የምበሩ ከተማ በከተማው ለሚገነባው ሰላም መድረሳና የደረሳዎች ማረፊያ የሚውል ታላቅ የገቢ ማሰባሰቢያ ፕሮግራም ባሳለፍነው እሁድ መጋቢት 6 በደማቁ ሁኔታ መካሄዱን ፍትህ ሬዲዮ ዘግባለች። በወቅቱ የገቢ ማሰባሰቢያ ፕሮግራም ላይ በከተማዋና በአጉራባሽ ከተሞች የተሰበሰቡ ታላላቅ ዑለሞች የተካፈሉበት ሲሆን ከ10000 በላይ ሙስሊሞች በፕሮግራሙ ላይ መሳተፋቸው ተሰምቷል። ከጅማ ካጋሮና ከአጉራባሽ የገጠር ቀበሌዎች በከፍተኛ ደረጃ ተሳትፎ በተደረገበት በዚህ ታላቅ የገቢ ማሰባሰቢያ ፕሮግራም ላይ ማሰባሰቢያው እንደተጀመረ በትንሽ ቆይታ ውስጥ ከጥቂት ግለሰቦች ብቻ ከ5000 ብር በላይ ገቢ መሰብሰብ መቻሉ ታውቋል። በደሴ ከተማ ተቋርጦ የነበረው የአረብ ገንዳ መስጂድ ግንባታ እንደገና መጀመሩ የተሰማው ባሳለፍነው ሳምንት ነበር። በአማራ ክልል በደቡብ ወሎ ዞን በደሴ ከተማ የሚገኘው ታላቁ ዓሊም አባባ ሸሐደም የሰገዱበት የነበረው የአረብ ገንዳ መስጂድ ግንባታው ከአመት በላይ ከተቋረጠ በኋላ በድጋሚ ግንባታው መጀመሩን የፍትህ ሬዲዮ የዘገበችው ባሳለፍነው ሳምንት ነበር። የአረብ ገንዳ መስጂድ የደሴ ከተማ በጥንታዊነቱና ከፍተኛ የሰጋጆች ቁጥርን በማስተናገዱ የሚታወቅ መስጂድ ሲሆን ለበርካታ ዓመታት በመስጂዱ የሚገለገሉ ሁሉ ሙስሊሞች በጋራ የጀማዓ ሶላት እንዲሰግዱ የቦታ ጥበት በመኖሩ ሁሉንም ማስተናገድ ሳይችል በመቅረቱ የመስጂዱ ኮሚቴዎች በአዲስ መልኩ እንዲገነባ ለህዝቡ ጥሪ አድርገው ግንባታው ተጀምሮ እንደነበር የሚታወስ ነው። መስጂዱ በአዲስ መልኩ ለመገንባት በመስጂዱ ኮሚቴዎች አማካኝነት ለህዝበ ሙስሊሙ ጥሪ ከተላለፈ ወዲህ በተለይም የደሴ ከተማ ሙስሊም ማህበረሰብም ይህንን መስጂድ በአዲስ መልኩ ለማስገንባት እናቶችና እህቶች ሳይቀሩ የእጅና የጆሮ ወርቃቸውን ለግንባታ እንዲውል ከፍተኛ ርብርብ ማድረጋቸው ይታወቃል። ይሁን እንጂ የአረብ ገንዳ መስጂድ በህዝበ ሙስሊም ርብርብ ግንባታ ከተጀመረ በኋላ የህገወጡ መጅሊስ አመራሮች በመስጂዱ ግንባታ ላይ የተሳተፉ የሚገኙ ሰራተኞችን ከመንግስት አካላት ጋር በመሆን በፖሊስ ኃይል ግንባታ ታውን ዲያቆሙ ያስገድዷቸው ሲሆን መስጂዱን በመገንባት ላይ የነበረው ኮንትራክተር ጉዳዩ ከአቅም በላይ በመሆኑ ስራውን ለማቋረጥ ተገዶ እንደነበር የሚታወስ ነው። ከአመት በላይ ግንባታው የተቋረጠው የአረብ ገንዳ መስጂድ በዚሁ ሳምንት መስጂዱን ለመገንባት ኃላፊነት የወሰደው ኮንትራክተር በድጋሚ ግንባታውን መጀመሩ የተዘገበው በዚሁ ሳምንት ነበር። የኢትዮጵያ ሙስሊሞች ትግል ወደ ህዝባዊ እንቢተኝነት የትግል ምዕራፍ መሸጋገሩን ድምጻችን ይሰማ ያስታወቀው በዚሁ ሳምንት ነበር። ለሶስት አመታት በተለያዩ የሰላማዊ ትግል ዘዴዎች መብቴን አክብሩ ሲል የቆየው የህዝበ ሙስሊሙ የህዝብን ድምጽ ለማሰማት ፈቃደኛ ያልሆነው የሀገራችን መንግስት በቀጣይ የህዝብን ድምጽ ይሰማ ዘንድ ወደሚያስገድዱ ህዝባዊ እንቢተኝነት ትግሉ መሸጋገሩን ድምጻችን ይሰማ ባሳለፈው ሳምንት ባወጣው መግለጫ አስታውቋል። ድምጻችን ይሰማ ባወጣው መግለጫ እንዳለው
የአንድ መንግስት ህልውና በእሽተኛ ህዝብ ፍቃደኝነት ላይ የተንጠለጠለ መሆኑን በመግለጽ ህዝብ ሲመረው መብቴ ይከበርልኝ ከሚል ጩኸት መብቴን ካላከበር ከኔም ወደሚል ዛቻ መሄዱ አይቀርም መሆኑን ገልጿል። ህዝበ ሙስሊሙ ላቀረበው ሰላማዊ የመብት ጥያቄ ምላሽ የነፈገው መንግስት ሙስሊሙ ማህበረሰብ በበኩሉ ከመንግስት ጋር በየትኛውም ሁኔታ ትብብርን የመንፈቅ ትግባር ለመግለጽም መዘጋጀቱን ድምጻችን ይሰማ አስታውቋል። ፍትህ ሬዲዮ ይህን አስመልክቶ ከዚህ በኋላ በተከታታይ ስለ ህዝበ እንቢተኝነት ተከታታይ ትምህርቶችን ለህዝበ ሙስሊሙ በቋሚነት ማቅረብ እንደምትጀምር ያስታውቃል ሲሆን ህዝበ ሙስሊሙ ለዚህ ትብብር የመንፈቅ የትግል ዘዴ ራሱን ዝግጁ እንዲያደርግ ጥሪ መተላለፉ ተዘግቧል።